ኢየሱስ በዙፋኑ ላይ ነው። አሜን አሜን። ዛሬ የምንማረው የመልእክት ርዕስ ክብር ለእግዚአብሔር ይሁን። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። መዝሙር 67:1 እግዚአብሔር ይባርከናል የምድርም ዳርቻ ሁሉ ይፈሩታል ይላል። ጌታ ይባረክ። እግዚአብሔር ይባርከናል የምድርም ዳርቻ ሁሉ ይፈሩታል። ጌታ ይባረክ። እግዚአብሔርን ይፈሩታል። አሜን። በመላው ዓለም ያሉ ህዝቦች ሁሉ እግዚአብሔርን ይፈሩታል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚፈራ ሁሉ ከመልካም ነገር አይጎልም። አሜን አሜን። ጌታ ይባረክ። እግዚአብሔርን መፍራት ወዳጆቼ የህይወት ሁሉ ዛፍ ነው። ጌታ ይባረክ። የህይወት ምንጭ ነው። አሜን አሜን። ጌታ በዙፋኑ ላይ ነው። እግዚአብሔርን የሚፈራ ሰው እግዚአብሔርን ያመልከዋል። እግዚአብሔርን የሚፈራ አሜን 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 አገልጋይ እግዚአብሔርን የሚከተል አገልጋይ አሜን አሜን ከእግዚአብሔር መልእክትን ተቀብሎ ለእግዚአብሔር ህዝብ ያስተላልፋል። አሜን። እግዚአብሔርን የሚፈራ የእግዚአብሔር ሰራዊት ወደ እግዚአብሔር ይጸልያል። አሜን አሜን። በሰዎች መካከል አለመግባባት ቢፈጠር አንዳች ቅሬታ ቢኖር ኢየሱስ ይባረክ። የተፈጠረው ከባድ ቢሆን በመካከላቸው የእግዚአብሔር ሰዎች ሽማግሌዎች ኢየሱስ ይባረክ። አሜን አሜን ሊያስታርቁ ቢመጡ እግዚአብሔርን ስለሚፈራ አሜን አሜን በምህረት አሜን አሜን መንገዱን ይጠርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። ጌታ በዙፋኑ ላይ ነው። እግዚአብሔርን የሚፈራ ሰው እግዚአብሔርን ሁልጊዜ ተስፋ ያደርገዋል። እግዚአብሔርን የሚፈራ በእግዚአብሔር ይታመናል፣ ያምነዋል፣ ይተማመነዋል። አሜን አሜን። ጌታ በዙፋኑ ላይ ነው። እግዚአብሔርን የሚፈራ ሰዎች ስለሱ በክፋት ሲነሱበት፣ ክፉ ነገር ሲናገሩ፣ ሲዋሹበት ለበቀል በጥላቻ አይነሳም። ነገር ግን ለእነዚህ ሰዎች ይጸልይላቸዋል። አሜን አሜን። ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁ መርቁ በሚል መሰረት ይሄን ያደርጋል። ጌታ ይባረክ። ከእግዚአብሔር ቃል አሜን አሜን የተነሳ እኔ በህይወቴ እንደዚህ አንድ ጸሎት አለኝ። ሁልጊዜ የምጸልየው ጸሎት ጌታ ሆይ በህይወቴ ዘመን ሁሉ ሰዎችን እንዳልበድል እንዳላሳዝን እኔ ልዘን እንጂ ሰዎች በእኔ ምክንያት አይዘኑ እላለሁ። ሁሌ ጸሎቴ ነች። አሜን አሜን። ስለዚህ በዚህ መሰረት ሰዎች በእኔ ላይ ሲነሱ፣ ሲበድሉኝ፣ ሲያስቀይሙኝ፣ ሲያሳዝኑኝ እንደ እግዚአብሔር ቃል ጸልይላቸዋለሁ፣ ባርካቸዋለሁ። ጌታ ይባረክ። በዚህ መንገድ አሜን አሜን ለሰይጣን በሩን እዘጋበታለሁ። ክብር ለእግዚአብሔር ይሁን። እና ሌላው ደግሞ ሁልጊዜ ልቤ ለይቅርታ የተዘጋጀ ነው። ምናልባት እንኳን ሰዎች ቢያስቀይሙኝ ቢበድሉኝም እኔም ባሳዝን ጌታ ሆይ ብዬ ክብር ለእግዚአብሔር ይሁን ለምህረት ራሴን ያዘጋጀው ነኝ። ጌታ ይባረክ። ስለዚህ ጌታን እጅግ አድርጌ አመሰግናለሁ። ለምን ብትሉ በተለይ አገልጋይ ሆናችሁ እግዚአብሔር የምታገለግሉ ሆናችሁ ቂም ይዛችሁ በጥላቻ ተሞልታችሁ ማገልገል አይቻልም። ከባድ ነው። ኢየሱስ በዙፋኑ ላይ ነው። የእግዚአብሔር መንፈስ እንደሚፈልገው አይሰራም። ስለዚህ ሁልጊዜ መንገዳችንን በምህረት በቸርነት በይቅርታ ከሰዎች ጋር ባለን ነገር እንጠርጋለን። እግዚአብሔርን አውቀንም ሳናውቅም የበደልነው ነገር ቢኖር ያስቀየምነው ቢኖር አሜን አሜን በእግዚአብሔር ፊት በንስሐ ምን እንላለን? በንስሐ በይቅርታ በምህረት እንጠርጋለን። ይሄ የእግዚአብሔርን የሚፈሩ ሰዎች ባህሪ ነው። ጌታ ኢየሱስ በዙፋኑ ላይ ነው። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር በዙፋኑ ላይ ነው። አሜን አሜን። ጌታ ይባረክ። እግዚአብሔርን የሚፈራ ሰው ከመልካም ነገር ሁሉ አይጎልም። ጌታ ይመስገን። እግዚአብሔር ይባረክ። እግዚአብሔርን የሚፈራ ሰው በህይወቱ ላይ የተለያዩ ደጆች ቢከፈቱ የተከፈቱት ደጆች በረከት የመሰሉ ማለት ነው። ነገር ግን በምን ይጣራል? በጸሎት ይጣራል። እኔ ይሄ ልምምድ አለኝ። በቃ አንድ ነገር በህይወቴ በኑሮዬ በትዳሬ በቃ ሐሳብ ሲመጣ በጸሎት ይጣራል። ኢየሱስ ይባረክ። እና አንድ ጊዜ አንድ በጣም በቃ በረከት ነው ሲታይ እና ወደ 12 ሰዎች ናቸው። የንግድ ሐሳብ መጣና ያንን ለመጀመር ሁሉም ልባቸው ተነሳሳ። ትልቅ ፕሮጀክት ነው። ይህንን ሐሳብ ይዘው ባለቤት ወደ እኔ መጣ እና በቃ እንደዚህ ልንጀምር አስበናል። እንደዚህ 12ንን በጣም በቃ ኢየሱስ ይባረክ። ቆንጆ እንደሆነ ነገር በጸሎት ጠይቃል አልኩት። አልጠይኩም። እስቲ ጠይቅ ይጣራ አልኩት። ጌታ ይባረክ። እግዚአብሔርን ተጠይቀው የኔ ፈቃዴ አይደለም ሐሳቤ አይደለም እኔ የለውበትም ማለት ከዛ ነገርኩት። ነገር ግን ልቡ በጣም በብዙ 100,000 በፓውንድ ስለሆነ ቢዝነሱ በቃ የእግዚአብሔርን ፈቃድ ሐሳብ በቃ ለመስማማት ተፈተነ። ስለዚህ እኔ
በቃ ፈቃድ ካልሆነ ይበተን ብዬ በጸሎት ማፍረስ ጀመርኩኝ። ጌታ ይባረክ። ክብር ለእግዚአብሔር ነው። ከዛ ያ ነገር በቃ ሳይሆን ቀረ። እግዚአብሔር በተነው። ጌታ ይመስገን። በጣም ይገርማችሁ ከዛ ውስጥ ከ12ቱ ሁለቱ ብቻ ናቸው ባለቤቴና አንድ ሰው የጌታ ሰዎች። በተለይ ከዛ ውስጥ ሁለቱ በጣም እነሱና ቤተሰቦቻቸው አጋንንት አምላኪዎች ናቸው። እና በምን መንፈስ እንዴት ነው የሚሰራው የነበረ እግዚአብሔር ያልፈለገው እግዚአብሔር ያልፈቀደው ነገር ሲሆን አሜን አሜን። ክብር ለእግዚአብሔር ነው። እኛ እንኳን በቃ ስጋችን ፈትኖን ሁኔታው ፈትኖን እንኳን በቃ ጥሰን ልንሄድ ብንል እግዚአብሔር ይባረክ። በጸሎት ስንጸልይ አሜን አሜን ጌታ ያፈርሰዋል። ክብር ለእግዚአብሔር ነው። አሜን። እግዚአብሔርን የሚፈራ ሰው ክብር ለእግዚአብሔር ነው። አቋራጭ መንገድ ይመጣ ያንን አቋራጭ መንገድ አሜን ይሁን ብሎ አይቀበልም። ለምን? እግዚአብሔርን ስለሚፈራ። ክብር ለእግዚአብሔር ነው። አሜን። አንድ ጊዜ አንድ ፈተና በህይወቴ ላይ ገጠመኝ። ያም ፈተናው በጣም ብዙ ወደ 100,000 ዕዳ የሚሆን በቃ ለብሽ ተብዬ ክብር ለኢየሱስ በዛ ክስ ተከስሼ ጌታ በዙፋን ላይ በቃ ጸልያለሁ እና ጠበቃ አድቫይዘር ይጸልይልኛል። በቃ እሱ ጋር ሲሄድ አማኝ አይደለም እሱ ግን በቃ በጸሎት ውስጥ ያለውን ብዙ ለውጥና ፍሬ ስላየ በቃ ሁልጊዜ ወረቀቶች ሲመጡ ወደ እሱ ጸልይልኛል። እኔ ጾማለሁ፣ ጸልያለሁ፣ በጌታ ፊት ሆናለሁ። አንድ ቀን አድቫይዘሬ አማካሪ ምን አለችኝ? በቃ ትዳርሽን ብትፈቺ በሙሉ ዕዳው ካንስል ይደረጋል፣ ይሰረዝልሻል። አይ እንደሱ እንኳን አላረግም። በቃ ለምን አለችኝ? የሰበኩትን እኖራለሁ፣ የኖርኩትን ደግሞ ሰብኳለሁ። አትፋቱ ብዬ ሰብኬያለሁ። ስለዚህ ይህንን እንኳን አላደርግም አልኩኝ እና ኢየሱስ ይባረክ። በቃ የጽድቅ መንገድ እንዴት ዋጋ እንዳስከፈለኝ እንዴት አስጨናቂ መንገድ እንደሆነ ልነግራችሁ አልችልም። ጌታ ግን በዛ ሁሉ አሳልፎ ትልቅ ድልን ሰጠኝ። ኢየሱስ ይባረክ። አሜን። ጌታ ኢየሱስ ከኔ ጋር ስለሆነ የእግዚአብሔር ፍርሃት ከኔ ጋር ስለሆነ አሸነፍኩኝ። ጌታ በዙፋኑ ላይ ነው። እግዚአብሔር ከኛ ጋር ነው። አሜን አሜን። እግዚአብሔርን የሚፈራ ሰው እግዚአብሔርን በመተማመን አሜን አሜን ይጠብቃል። ጌታ ይባረክ። ለዚህ ነው ኢሳይያስ 40 ላይ ከ29-31 እግዚአብሔርን በመተማመን የሚጠባበቁ አሜን ኃይላቸውን ያድሳሉ፣ እንደ ንስር ይሄዳሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። አሜን አሜን። ጎበዛዝቶች ፈጽሞ ይደክማሉ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። አሜን። እንደ ንስር ይሄዳሉ፣ ይሮጣሉ ይላል። ክብር ለእግዚአብሔር ነው። እግዚአብሔር ወዳጆቼ የደከሙ ጉልበቶችን የደከሙ እግዚአብሔር ሰራዊቶችን የማደስ ታላቅ ኃይል አለው፣ ታላቅ ፓወር አለው። እግዚአብሔር መንፈስ ያድሳል። ክብር ለእግዚአብሔር ነው። ብቻ አንተ እግዚአብሔርን ፍራ እንጂ ብቻ እግዚአብሔርን ፍሪ እንጂ ወዳጆቼ። እግዚአብሔርን መውደድና እግዚአብሔርን መፍራት ልዩነት አለው። ጌታ ይባረክ። አሜን አሜን። ኢየሱስ ይባረክ። እግዚአብሔርን ስንወደው በቃ እንወደዋለን፣ እናመልከዋለን፣ እንከተለዋለን። ክብር ለእግዚአብሔር ነው። ግን እግዚአብሔርን በመውደድ ላይ ደግሞ እግዚአብሔር ፍርሃት ሲኖር ኢየሱስ በዙፋኑ ላይ ነው። እግዚአብሔርን እናከብረዋለን፣ በቃሉ እናከብረዋለን። አሜን አሜን። ክብር ለእግዚአብሔር ነው። ለቃሉ እንታዘዛለን፣ እንገዛለን፣ ሕግና ስርዓቱን እንጠብቃለን። አሜን አሜን። ለምን? ስለምንፈራው። እናትና አባቶቻችን ኢየሱስ ይባረክ። አሜን አሜን። ስለምንፈራቸው ስለምናከብራቸው ከነሱ ፈቃድ ውጪ ከነሱ ቃል ውጪ አንወጣም። የትም ብንሄድ አስፈቀደናቸው ነው። ጌታ በዙፋኑ ላይ ነው። ለምን? ፈቅደውልን ስንወጣ ልዩ ነፃነት ይሰማናል፣ ደስ ይለናል። ጌታ ይባረክ። ስለዚህ ወዳጆቼ ክርስቲያንም እግዚአብሔር ምርጦች እግዚአብሔር ልጆች አሜን አሜን የእግዚአብሔር ቤተሰቦች ሊያደርጉ ያለውን ነገር ልናደርግ ያለውን ነገር እግዚአብሔርን ምን እንለዋለን? እናስፈቅደዋለን። ጌታው ያንተ ፈቃድ ነው። ኢየሱስ በዙፋኑ ላይ ነው። ካናዳ ሊሄድ አስቤያለሁ። ያንተ ፈቃድ ነው። አሜሪካ ልጓዝ አስቤያለሁ። ፈቃድ ነው፣ ጊዜው ነው፣ ሰዓቱ ነው ተብሎ ይጠየቃል። ወዳጆቼ አሜን። እግዚአብሔርን መጠየቅ የሚባል ነገር አለ። ክብር ለእግዚአብሔር ነው። ያላገባችሁ ደግሞ በቃ ትዳርን ስታስቡ ኢየሱስ ይባረክ። ክብር ለእግዚአብሔር ይሁን። ይችን እህቴ በቃ አስቤያት ነበረ እንዳገባት ያንተ ፈቃድ ነው ተብሎ ይጠየቃል። እግዚአብሔር በዙፋኑ ላይ ነው። ፈቃዱ ከሆነ ልባችሁ ሰላም ይሆናል። አሜን አሜን። ክብር ለእግዚአብሔር ነው። እግዚአብሔር ይመራችኋል። እግዚአብሔር በሚገባችሁ መንገድ ይናገራል። በህልም ይናገራችኋል። በቃሉ ድምፅ ይናገራል። በእውነተኛ ነቢያቶች ይናገራል። እግዚአብሔር በዙፋኑ ላይ ነው። በተለይ ደግሞ ያሰባችሁትን በልባችሁ ውስጥ ያለውን ሀሳብ ምንም ባላወቁ ሰዎች አሜን አሜን እግዚአብሔር ተናግሮ
ኮንፈርም ያደርግላችኋል፣ ያረጋግጥላችኋል። አሜን። ጌታ በዙፋኑ ላይ ነው። ስለዚህ እግዚአብሔርን ስንፈራ በእግዚአብሔር ፍርሃት እንኖራለን። ጌታ በዙፋኑ ላይ ነው። እግዚአብሔርን መፍራት ጌታ ይባረክ። በእግዚአብሔር ፊት በቃ ነበርኩኝ ትናንትናም ዛሬ እና ልዩ የሆነ እግዚአብሔር ክብር እግዚአብሔር መገኘት በቃ በዙሪያዬ በቃ ሞልቶ በጣም ያስፈራ ነበር። በቃ በጣም እግዚአብሔር መገኘቱ ክብሩ ሲመጣ ወዳጆቼ በቃ ምን አደርግልሽ ዘንድ ትወጃለሽ የሚል ጥያቄ ነበር። ከዛ በጣም የሚገርማችሁ ነገር የክብሩ መገኘት ኢየሱስ በዙፋኑ ላይ ነው። በቃ ይህንን ለእኔ ያሳየኝ ክብር ለቅዱሳን አንተን ለሚጠሙ ለሚራቡ ለሚፈልጉ ሁሉ ይገለጽላቸው ዘንድ ብዬ ጸለይኩ። በቃ ይህንን ለእኔ ያሳየኝ ክብር ለእነሱ አሳያቸው፣ አንተን ለሚጠሙ አንተን ለሚራቡ። አሜን አሜን። ለእግዚአብሔር ልጆች ሁሉ በቋንቋ በነገር ላሉት ሁሉ አሳያቸው፣ ክብርን ግለጥላቸው ለእኔ እንደተገለጽክልኝ አልኩኝ። ወዳጆቼ የእግዚአብሔር ክብር ሲገለጽ የእናንተ ጥያቄ እርስት በቃ ኢየሱስ ይባረክ። አሜን አሜን። ጌታ በዙፋኑ ላይ ክብር ለእግዚአብሔር ነው። በቃ በጣም ደስ ይላል መገኘቱ። በመገኘቱ ውስጥ ጸሎት ተራራ አይሆንም። 5 ሰዓት 10 ሰዓት አሜን አሜን ብትጸልዩ ስራ አይሆንም። በቃ ደስ ይላል ከእግዚአብሔር ጋር አሜን። እና በቃ ክብር ለእግዚአብሔር ነው። በተራራው ላይ እነ ጴጥሮስ ከኢየሱስ ክርስቶስ ጋር የእግዚአብሔርን መገኘት ሲያዩ በዚህ መሆን ለእኛ መልካም ነው ያሉት አስታወስኩኝ። ጌታ በዙፋኑ ላይ እንደዛ አይነት መንፈስ ውስጥ ነበር፣ እንደዛ አይነት የክብሩ መገኘት ውስጥ ነበር። ስለዚህ ምን አደርግልሽ ዘንድ ትፈልጊያለሽ ሲለኝ ሁልጊዜ ይሄ ክብርህ በቃ አሜን አሜን ይገለጽልኝ፣ ሁልጊዜ በክብርህ ህልውና ውስጥ ልሆን አልኩኝ። ጌታ ይባረክ አሜን። ብዙ ጊዜ ሁልጊዜ ጸልየዋለሁ። የምጸልየው ይህ የእግዚአብሔር ክብር አሜን አሜን በሙላት በእናንተ ሲገለጥ ህይወታችሁን ይቀይረዋል። አሜን። አስተያየቴን ቀየረው፣ ጸሎቴን አመለካከቴ ልክ እንዲህ ነው። የእግዚአብሔር ክብር ይቀይረዋል። ክብር ለእግዚአብሔር ነው። ጌታ በዙፋኑ ላይ ነው። እግዚአብሔርን ስትፈሩ እግዚአብሔርን መገኘት ትናፍቃላችሁ። እግዚአብሔርን ስትፈሩ የእግዚአብሔርን ክብር ትጠማላችሁ። አሜን አሜን። በእግዚአብሔር ቤት መኖርን ወደድኩ አለ። ለምን ሲባል ክብርን አይዘል አለ ንጉሥ ዳዊት። ይገርማል። ይሄ ክብር በቃ ስላየ ስለበራለት ነው አልኩኝ። ጌታ ይባረክ ያሰኛል። ክብሩ ሲገለጥ አሜን። በምስጋና ትሞላላችሁ፣ በዝማሬ ትሞላላችሁ፣ በአምልኮ ትሞላላችሁ። አሜን አሜን። የእግዚአብሔር ክብር ያስደስታል። የእግዚአብሔር ክብር ኃይላችንን ያድሳል። የእግዚአብሔር ክብር አሜን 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 ካለንበት ነገር ያወጣናል። የእግዚአብሔር ክብር ወዳጆቼ አሜን አሜን ለአገልግሎት አክቲቭ ያደርገናል። አሜን አሜን። ጌታ በዙፋኑ ላይ ነው። በቃ ያነቃቃል። ጌታ በዙፋኑ ላይ ነው። ያበረታታል። አሜን አሜን። የእግዚአብሔር ክብር ወዳጆቼ ሲገለጥልን ጸልይ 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 ያሰኛል። ዘምር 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 ያሰኛል። ጌታ በዙፋኑ ላይ ነው። አሜን። የእግዚአብሔር ክብር ሲገለጥልን ወዳጆቼ ምድራዊው ነገር ያስጠላናል። ጌታ በዙፋኑ ላይ ነው። ሁልጊዜ እግዚአብሔር በዙፋኑ ላይ ነው። ሁልጊዜ በህይወቴ በቃ ጌታ የተመሰገነ ይሁን። ሲሄድም ስወጣም ስገባም ስተኛም ስቀመጥ ሁሌ ጸልያለሁ። በቃ ከጌታ ጋር አወራዋለሁ። ለምን ቃሌን በቀንም በሌሊትም አስበው አሰላስለው በዛ ጊዜ መንገድ ይቀናላል ይከናወንልሃል ይላል። ጌታ ይባረክ። እሱን አሰላስላለሁ፣ እሱን አስባለሁ። በዛ ውስጥ እግዚአብሔር ራእይን ያሳየኛል። አሜን አሜን። ድምፁን ያሰማኛል። ጌታ ይባረክ። ከእግዚአብሔር ጋር እየተነጋገር ኮሚኒኬት እያደረግኩኝ ነው የምሄደው። ጌታ ይባረክ። ስለዚህ በመንገዴ ላይ ሁሉ እየጸለይኩኝ ስለምሄድ በተለይ አሁን ከአውሮፓ የመጡ ብዙ በባይስክል በቃ የሚጠቀሙ ጌታ ሆይ በደንብ ሸፍናቸው፣ ጠብቃቸው ላለን በእነዚህ አይነት ሰዎች ብዙ አደጋዎች ስለሚደርሱ ማለት ነው። እና በቃ በመንገድ ላይ ላሉት ሰዎች ሁሉ ባቡር ውስጥ ለማይቸው አውቶቡስ ውስጥ በመንገድ ላይ እጸልያለሁ። ጌታ ይባረክ። አሜን። ክብር ለእግዚአብሔር ነው። እግዚአብሔርን የሚፈራ ሰው ይጸልያል። ክብር ለእግዚአብሔር ነው። እግዚአብሔርን የሚፈራ ሰው እግዚአብሔርን ይፈልገዋል። ሁልጊዜ እግዚአብሔር በቃ ከጠራኝ ጀምሮ ያለማመደኝ የሁልዴ ጊዜ ትምህርት ተማሪ ሆኜ ትምህርት ሲዘጋ ሰራተኛ የሁልዴ ጊዜን ከእግዚአብሔር ጋር ማሳለፍ እወዳለሁ። አሜን አሜን። ለምን እግዚአብሔርን በቃ ተጠምቼው ተርቤው ስለምፈልገው እግዚአብሔርም ደግሞ አሜን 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 ኃያል ሰራዊት አድርጎ እንደገና ሌላ ክብሩን አሜን አሜን ከክብር ወደ ክብር
አሜን አሜን ትገለጣላችሁ ይላል እግዚአብሔር ቃል ክብር